አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበል። ልጆች ዛሬ ከመዳን ቤት ከች ብያላችኋለሁ እና መጣም ነኝ ልላችሁ ነው። መጥባህ እጥባህ ለኩም ሾርባ ኦኬ። አብራችሁን ቆዩ እላችኋለሁ ልጆች ማለት ነው። ወደ መዳን ቤት ተመልሼ እየሰራሁኝ ነው ማለት ነው እና ያላችሁን አስተያየት ፈልጋለሁ እና እንዴት ሰነበታችሁ? ሰላም ናችሁ ወይ? ደህና ነው ኮሎስ ነው ዛሬ ሰላሞች እንዲዛ ውጭ ለቻናሌ አዲስ የሚሆኑ ልጆች ቻናሌ ሰብስክራይብ፣ ሼር እንዲሁም ላይክ በማድረግ ቪዲዮን ኮንትራክት ማለት ተባበሩኝ እላችኋለሁ ውዶች። እና የዛሬው ቪዲዮ ይመስላል ማለት ነው። ላሐም ሳሎና ይባላል ይሄ። አቤት ሹ ወጥ እየሰራው እናወጣለን። ሁለት ነው የሰካው። ከየለም ይሻላል። ማብራቱ ነገ ይመጣል መሰለኝ አሉ። እንግዲህ ከመጣ ማብራት ኃይሎች ጋር እውነት ነው ተደዋውለን ነበረ እና እዚህ ጋር ደግሞ እንጀራ በቀይ ወጥ ማለት ነው። አባይቱና እና አሁን እኛ ጋር ቡር ትኩስ ነው። ወይ ነይ
ይባላል እኮ ይባላል። አዎ Thank you.